ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያ ኤዱኬሽን ቤተሰቦች የግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 3 በክፍል 10 ለዚህ ምዕራፍ በመጨረሻው ቪዲዮ ደግም ተገናኝተናል። በዚህ ቪዲዮ ስር የምንመለከተው መጽሐፋችን ላይ ኢንድ ኦፍ ዩኒት ኩዌሽንስ ከገጽ 92 እስከ 94 ላይ ያሉትን እያንዳንዱ ጥያቄዎች አንድ ባንድ የምንሰራ ይሆናል። ስለዚህ እንደተለመደው በቅድሚያ የካልኩሌሽን ፓርቱን እንመለከትና ወደ ቲዮሪው ፓርት የምንቀጥል ይሆናል ማለት ነው። ካልኩሌሽን ፓርቶቹን በተከታይ ቪዲዮ አይተን እንመለስ። ኦኬ ከካልኩሌሽን ፓርት ስንጀምር የመጀመሪያው ጥያቄ የሚሆነው ኩዌሽን ነምበር 8 ነው። ኩዌሽን ነምበር 8 ምንድነው የሚለን? ቱ ጌት ቱ ስኩል ኤ ገርል ዎክስ 1 ኪሎ ሜትር ኖርዝ ኢን 15 ሚኒትስ። ኦኬ ጊቭን ክራይቴሪያ እያወጣን እንሂድ። ስለዚህ ለስምንተኛ ጥያቄ ጊቭን ተርምስ ወደ ኖርዝ ዲስታንስ 1 ኪሎ ሜትር ተጓዘች ለ15 ሚኒት። ሺ ደን ዎክስ 200 ሜትር ሳውዝ ዌስት ኢን 160 ሰከንድስ። አስከትላ ደግሞ ወደ ሳውዝ ዌስት ዲስታንስ 200 ሜትር ደን ደግሞ ታይም 160 ሰከንድ ፈጀባት። ስለዚህ እዚህ ላይ 1 ኪሎ ሜትር ወደ ሜትር እዚህ ጋር እንቀይረዋለን። አጌን ሚኒት ወደ ሰከንድ እዚህ ጋር እንቀይረዋለን። ኦኬ ዋት ኢዝ ዘ ገርልስ አቨሬጅ ቬሎሲቲ ፎር ሄር ዎክ ቱ ስኩል። ስለዚህ ተነስታ ትምህርት ቤት እስክደርስ ድረስ የወሰደባትን አቨሬጅ ቬሎሲቲ ነው ፈልጉ ያለ ማለት ነው። ያው የቪ አቨሬጅ ፎርሙላ እንደምናውቀው ቶታል ዲስፕሌስመንት ኦቨር ቶታል ታይም ነው። ስለዚህ እዚሁ ላይ ቶታል ታይም እዚሁ ላይ ካልኩሌት ማድረግ እንችላለን። ቶታል ታይም አንድ ቲ1 አለን ወደ ኖርዝ ከዚህ ተነስታ ወደ ኖርዝ የሄደችበት፣ እንደገና ደግሞ ቲ2 160 ሰከንድ ከዚህ ደግሞ ዳግም ወደ ሳውዝ ዌስት የሄደችበት ማለት ነው። ስለዚህ አንድ እንደዚህ ቲ1 ሁለት እንደዚህ ቲ2 ሶስት ትምህርት ቤቱ ያለው እዚህ ጋር ነው ማለት ነው። ስለዚህ ሁለቱን ታይሞች ስንደምራቸው ቶታል ታይም እናገኛለን። ስለዚህ ቲ1 ፕላስ ቲ2 ዲስ ኤንድ ዲስ 1060 ሰከንድ ይመጣል። በጣም አሪፍ። ቀጣይ ደግሞ ይሄን ደግሞ እንፈልግ። እዚህ ላይ ዲስፕሌስመንታችንን ለማግኘት ሪዞሉሽን ኤንድ ኮምፖነንት መንገድ መጠቀም አለብን። አንድ እዚህ ጋር እንደምታዩት ይሄኛው ፎርስ ቨርቲካል ነው። እዚህ ጋር ያለው ደግሞ በዲስታንስ 2 የተቀመጠው ፎርሳችን ደግሞ ሰምሃው ኢንክላይን ስለሆነ ሪዞልቭ ማድረግ አለብን ማለት ነው። በፍሪ ቦዲ ዲያግራም እዚህ ጋር ብንመለከተው ይህን ኦብጀክት ይሄ ያለን። ስለዚህ አሁን እዚህ ጋር ሳውዝ ዌስት ማለት እንደምናውቀው እነዚህ አራት ኮርነሮች አሉ፣ ኖርዝ፣ ሳውዝ፣ ኢስት ኤንድ ዌስት። ሳውዝ ዌስት ማለት ደግሞ የሚገኘው ደግሞ እዚህ ጋር ግማሽ ለግማሽ ማለት ነው። ስለዚህ ጋር እንደምትመለከቱት 90 ዲግሪ ነው። ይሄኛው ይሄንን ሁለት ቦታ ሲከፍለው አንድ በዚህ በኩል 45 ዲግሪ እንደገና ደግሞ በዚህኛው ሳይድ ደግሞ 45 ዲግሪ የምናገኝ ይሆናል ማለት ነው። ስለዚህ ይሄንን አሴም ቪዲዮ ወስደን እዚህ ላይ የምንተገበር ይሆናል። አንድ እዚህ ጋር 45 ዲግሪ፣ ይሄ ደግሞ 45 ዲግሪ። እኛው የምንፈልገው እዚህ ጋር ይሄኛው ፓርት ይሄኛውን ዲስታንስ ወደ ኮምፖነንት ፎርም እየቀየርን ያለ ነው in the y and in the x direction። ከዚህ እስከዚህ ያለን ወደ ሳውዝ ዌስት ሄደው which is unknown። የዚህ ደግሞ ቨርቲካል ኮምፖነንቱ s2y ወደ ታች ዳይሬክሽን ይሆናል። ለምን ወርታች ሆነ? ይሄንን ፎሎ ስለሚያደርግ። then the x ዳይሬክሽን ደግሞ ወይ ደግሞ the x ኮምፖነንት እሱም ወደዚህ ይሆናል። ለምን ወደዚህ ሆነ? again ይሄንን ኮምፖነንት ፎርስ ስለሚከተል ማለት ነው። ኦኬ ስለዚህ ይሄንን በደንብ ካወጣን በኋላ አሁን ከዚህ ላይ s2x and s2y መፈለግ እንችላለን። by using basic algebra sin theta እና cos theta በመጠቀም using the vector resolution መንገድ ከዚህ ላይ sin theta means ወይ ደግሞ sin 45 opposite over hypotenuse፣ ምክንያቱም የ90 ዲግሪ ኦፖዚት ስለሆነ እዚህ ላይ 90 ዲግሪ የቱ ጋር እንደተቀመጠ ማወቅ ስለማንችል ነው። ኦኬ because የቱ ጋር እርስ በርስ ክሮስ እንደተደራረጉ ስለማናቅ እዚህ ጋርም ሰምሃው እንዲሄዷል የተወሰነ አንግል አለ፣ እዚህ ጋርም እንደዛው። እዚህ ጋር እንዲናሰምርና ይሄኛውን ፓርት ለብቻው ሪዞልቭ እያደረግን ያለ ነው። ስለዚህ አሁን by using sin፣ ስለዚህ sin ማለት sin 45 ማለት ኦፖዚት ኦቨር ሃይፖቴነስ። የሚፈልገው ደግሞ እኛ ደግሞ ይሄኛው ነው። ስለዚህ ይሄ ማለት ደግሞ ኤሱ ሲባዛ sin 45 ዲግሪ ይመጣል። ክሪስ ክሮስ ማድረግ ነው። sin 45 እና cos 45 ደግሞ አንድ ናቸው which is 0.707። ስለዚህ ቁጥር መተካት ነው። s2 ደግሞ ስንት ነው? 200 which is given already in here። ወደ ሳውዝ ዌስት የሄደበት ዲስታንስ ኤስ ሳውዝ ዌስት ወይ ደግሞ ይሄ ማለት ኤስ2 ማለት ነው። ኦኬ ዘሴም ናቸው። ስለዚህ አሁን እሱን ተካልን ደን አፍተር ዛት ይሄን እናገኛለን 141.42። ስለዚህ የሄደው ወደ ግራ ነው። ስለዚህ
ዳይሬክሽን በዚህ በኩል ወይም ደግሞ ይሄን ደግሞ በማግኒቲዩድ ብናስቀምጠው ማይነስ 140.42 ማይነስ መቀመጥ አለበት። ኔክስት ኤስ ቱ ዋይ ደግሞ እዚህ ጋር ከአንግላችን በኮስ በኩል ነው የሚገኘው በአጃሰንት ሳይድ። ስለዚህ ኮስ 45 ማለት አጃሰንት ኦቨር ሃይፖቴነስ። አሁን ክሮስ ካደረግን በኋላ ኤስ ቱ ዋይ ሚንስ ኤስ ቱ ሲባዛ ኮስ 45 ስትሰሩት ይሄንም ዘሴም አንሰር የምናገኝ ይሆናል። ማይነስ ለምን ማይነስ ሆነ? ወደ ታች። ኦኬ ስለዚህ ማይነስ 140.4 ሁለት የምናገኝ ይሆናል ማለት ዲስ ኮምፖነንት። አሁን አስከትለን ቶታል ዲስታንስ መፈለግ እንችላለን። ስለዚህ ቶታል ዲስታንሳችን ለመፈለግ ምን እናደርጋለን? መደመር እንችላለን የሁለቱን ኮምፖነንት ፎርሶች። ይሄ ማለት እዚህ ጋር እንደምትመለከቱት ከዚህ ሄደች፣ ከዚህ መጣች። ስለዚህ ከመጀመሪያው ቴል እስከ መጨረሻው ሄድ ድረስ ያለው ደግሞ that is our resultant ወይም ደግሞ ቶታል ዲስፕሌስመንታችን ነው። ስለዚህ ይሄንን የምንፈልገው ማለት ከዚህ ወደዚህ ያለችው ሳይድ። ስለዚህ እኛን ደግሞ ስናስቀምጣት እዚህ ጋር እንደምትመለከቱት እንዲያርገን ማስቀመጥ እንችላለን። you see ይሄኛው ከዚህ ወደዚህ ሰመረው ማለት ይሄ ማለት ነው። ስለዚህ ይሄ ደግሞ የራሱ የሆነ ኮምፖነንት ፎርሶች አሉት። የኤስ ቶታል ኤክስ ኤንድ ቶታል ዋይ እዚህ ጋር ማለት ነው። የዚህ አንድ ወደዚህ ሄዶ ፎርስ አለን which is sx፣ ወደ ቨርቲካል ሄዶ ደግሞ አለን which is sy የራሱ የዚህ። ስለዚህ አሁን sx ማለት የs1 በኤክስ ዳይሬክሽን ያለው እንዲሁም ደግሞ የs2 በኤክስ ዳይሬክሽን ያለው ፎርስ ያለው ዲስፕሌስመንት። sy ማለት ማሁንም ለዚህ በዋይ በኩል ያለው ለዚህ በዋይ በኩል ያሉት እንደምርና ነው የምናገኘው ማለት ሶልቭ የምናደርገው ከዚህ ቀደም እንዳየ ነው። ስለዚህ አሁን እዚህ ጋር እንመጣና sx ዳይሬክሽናችን ወደዚህ፣ ምክንያቱም ይሄኛው ፎርስ ወደዚህ ስለሆነ የሚከተለው ይሄን ነው። ስለዚህም ወደዚህ ይሆናል። ዋያችም ደግሞ ቨርቲካል ይሆናል ማለት ይሄን ይከተላል። ሶ ከዚህ ላይ sx and sy ማለት sx ማለት s1x ቅድም የደመርናቸው s1x ማለት የለውም ጀስት ቨርቲካል ብቻ ነው። ስለዚህ s2x አችን ማይነስ 140.42 ቅድም ሰርተን ነበር እዚህ ጋር። ሶ የሰራነው እናመጣና ማይነስ 140.42 ማይነስ መርሳት የለበትም። ዘን 0 ሲቀነስ ዲስ1 ማይነስ 140.4 2 ሜትር እናገኛለን። the same goes for y። ስለዚህ ለዚህኛው ኮምፖነንትም s1y + s2y s1y አለን ኦፍ ኮርስ አለን እዚህ ጋር 1000 ሜትር በቨርቲካል ኮምፖነንታችን ሲደመር s2y ደግሞ የዚህኛው ፎርስ ኮምፖነንት በዋይ በኩል ማለት ነው። ይሄን ቅድም እንደዚህ አድርገን ነው ሰርተን ነበር ወርታች ያለው ፎርስ which is minus አይደል ማይነስ 140.42። ስለዚህ ሁለቱ ስንደምር ይሄ ፕላስ ነው ሄዶ ማይነስ አለው 858.58 ሜትር የምናገኝ ይሆናል sy። ስለዚህ sx and sy ካገኘን በኋላ እንመጣና እዚህ ጋር የምንተካ ይሆናል። now we can use Pythagoras theorem ምክንያቱም እዚህ ጋር እንደምትመለከቱት right angle triangle አግኝተናል። ኦኬ እዚህ ጋር ምንም አይነት right angle triangle የለንም ፓይታጎረስ እንዳንጠቀም ማለት ነው። ምክንያቱም Pythagoras theorem ሰጀስት የሚያደርገን ግዴታ right angle triangle ሊሆን ይገባዋል Pythagoras theorem ለመጠቀም። አሁን በራይት አንግል ትራያንግል ስለሰራን sy እናውቃለን sx እናውቃለን። ስለዚህ ከዚህ ላይ s total can be found so sx square plus this square እኩል ይሆናል ይሄኛው ስኩዌር ያው ደን ከዚህ ላይ st square ማለት አንድ ራዲካል this one እነዚህ ከሰራን በኋላ 870.15 ሜትር የምናገኘው ነው። ዘን s total አገኘን ማለት ነው። ቅድም ደግሞ እዚህ ጋር t total ይሄ መጥቶልናል። ስለዚህ አሁን አመተን ማስገባት ነው። then v average ካልኩሌት ተደረገ ማለት ነው። ሶ v average እኩል ይሆናል s total which is this one እዚህ ያመጣ ነው t total ደግሞ እዚህ ጋር ስታካፍሉት 0.82 ሜትር ፐር ሰከንድ this will be the required answer። ስለዚህ እንዲህ ባለ መልኩ የስምንተኛው ጥያቄ የምንጨርስ ይሆናል። እሺ ወደ question number 9 ደግሞ እንቀጥል። ኦኬ question number 9 a very large magnitude of acceleration can be achieved in some devices such as in a gun። ሶ ምንድነው የሚለን ከፍተኛ የሆነ አክሰለሬሽን ማግኒቲዩድ ያለን ወይ ደግሞ የምናገኘው ለምሳሌ ገን ወይ ደግሞ መሳሪያ በምንጠቀምበት ጊዜ ነው። a bullet in a gun is accelerated from the firing chamber to the end of the barrel at an average rate of this 6.2 times 10 to the power of 3 meter per second square for 8.1 times 10 to the power of minus 4 second። እዚህ ጋር ጊቪንግ ክራይቴሪያ እናውጣ። አክሰለሬሽናችን ይሄን ያለን 6.2 times 10 to the power of 3 meter per second square። ሶ መሳሪያችን ተኩሰን ከቻምበሩ እስከ ባሬሉ ድረስ እስከሚድረስ በዚህን ያህል ማግኒቲዩድ አክሰለሬት ማድረግ ይችላል 6.2 times 10 to the power of 3 meter per second square። እሺ for this second 10 times 8.1 times 10 to the power of minus 4 second። okay what is the muzzle velocity that is its final velocity። okay ስለዚህ እየጠየቀን ያለው
ፋይናል ቬሎሲቲ ነው። ስለዚህ እዚህ ላይ መጨመር የምንችለው ምንድነው? ኢኒሻል ቬሎሲቲያችን 0 ነው። ምክንያቱም መሳሪያው መጀመሪያ ላይ ስንይዘው ምንም አይነት እንቅስቃሴ አልነበረው እስከምንተኩስ ድረስ። ስለዚህ ኢኒሻል ቬሎሲቲያችን 0 አድርገን የምንጠቀም ይሆናል። ሶ እዚህ ላይ ቤዚክ ፎርሙላ አለን። v እኩል ነው u + at ደን ከዚህ ላይ u 0 ነው። ስለዚህ ይሄን 0 እናደርጋለን። at ዘን a እና t እነዚህ ሁለቱን መተካት ነው። ጨረስን እና ባዛለን መጨረሻ ላይ 5.022 ሜትር ፐር ሰከንድ would be our required answer እንዲያርገን በቀላሉ መጨረስ እንችላለን። በጣም ጥሩ። ወደ question number 10 ደግሞ እንቀጥል። ኦኬ question number 10 it is very common for drivers when they enter the express road እዚህ ጋር የአዳማ መንገድ አለ የኤክስፕረስ ሮድ they increase their speed while entering to the express road on its travel from አዲስ አበባ to አዳማ። ስለዚህ መኪኖች እዚህ በገቡ ጊዜ ይሄ የራሱ የሆነ የተለያየ የፍጥነት መለኪያ ያለው መንገዱ የሚሄዱበት። ስለዚህ በራሳቸው ስፒድ እዚህ ላይ ጨምረው መጓዝ ይችላሉ ማለት ነው። so a car accelerates from rest okay given criteria ያወጣን። ስለዚህ ከሬስት ነው የጀመረችው። ያ ማለት ኢኒሻል ቬሎሲቲያችን 0 ነው from rest ስላለን then at a rate of 2.4 ሜትር per second square at a rate ካለን in terms of time ነው የምናወዳደረው። ስለዚህ 2.4 ሜትር per second square for 12 seconds። ስለዚህ እዚህ ጋር አክሰለሬሽን አለን ስንት 2.4 ሜትር per second square ለምን ያህል ሰከንድ? ለ12 ሰከንድ። ስለዚህ እነዚህ ነገሮች አሉ። ሶስቱን ያዘም ማለት ነው። እሺ ስለዚህ ምንድነው ፈልጉ የሚለን ኤ ላይ draw a sketch of the situation። እሺ እዚህ ላይ ያለውን ሲቹዌሽን ስኬች አድርጉት። ቢ list the knowns in this problem okay list the knowns in this problem means these terms given ተርሞቹን የሚታወቁትን ተርሞች ጥቀሱ ነው የሚለን። ስለዚህ እዚህ ጋር ኦሬዲ እኛ ወጥተናል given term ላይ so list knowns መስራት አይጠበቅብንም ኦሬዲ ሰርተናል። ሲጋ ስንሄድ ደግሞ how far does the car travel in those 12 seconds በእነዚህ በ12 ሰከንዶች ውስጥ ምን ያህል ዲስታንስ ተጓዘች። ዲ what is the car's final velocity የመኪናችን v final the final velocity ምን ያህል ነው። በጣም አሪፍ። ከኤ ስንጀምር ስኬች ነው። ስለዚህ ስኬች እናድርገው። ሶ ስኬች ስናደርግ እንደዚህ እናገኛለን። በy axis በኩል we have velocity በዚህኛው በኩል ደግሞ we have time። እዚህ ጋር ዲስታንስ ያልሰራንበት ምክንያት ገና እየፈለግን ስለሆነ ካለው ሲቹዌሽን አንፃር ስኬች አድርጉ ስለተባለ ነው። ስለዚህ ቪቲ ግራፍ እና ኤቲ ግራፍ ስኬች ምናደርገው ነው። ስለዚህ በቀደሚያ ከቪቲ ግራፍ ስንጀምር ከሬስ ነው የጀመረው። ስለዚህ ከሬስ ስለሆነ እዚህ ጋር ከዜሮ ይጀምራል። ደን ከዚህ ጋር ኮንስታንትሊ ጨምርና 12 ሰከንደኛው ላይ የምናገኘው ደግሞ ቪ ፋይናል ደግሞ ይኖራል። ሶ እንዲህ አይነት ሞሽን ግራፍ እናገኛለን። ከዚህ ላይ ደግሞ ፎር አክሰለሬሽን በ2.4 ሜትር ፐር ሰከንድ ስኩዌር ነው አክሰለሬት እያደረገች ያለችው ለ12 ሰከንድ ያህል እዚህ ጋር እንደተባለ ነው ማለት ነው። ስለዚህ ለሞሽን ግራፋችን እንዲያርገን በቀላል ሁለቱንም ፕሉስ ማድረግ የምንችል ነው። ሶ ይሄን ገደልን ወደ ቢ ደግሞ ስንቀጥል ሊስት ኖውንስ ኦልሬዲ ሰርተናል። እነዚህ ተርሞች መጻፍ ነው። እሱን መስራት አይጠበቅብንም። the nouns and the given terms። እሺ ወደ ሲ ስንቀጥል ደግሞ the distance t 12 ሰከንድ ከሆነ ሶ አሁንም ቤዚክ ፎርሙላዎችን ማስታወስ ነው። from this equation ይሄ ያለን s እኩል ይሆናል ut plus 1/8 ስኩዌር ዩአችን 0 ነው from rest ስለሆነ ስለዚህ 0 ያደርግልናል። ስለዚህ 1/8 ስኩዌር a እንተካለን ቲንም እንተካለን 12 መጨረሻ ላይ 172.8 ሜትር ትጓዛለች ማለት ነው ለ12 ሰከንድ ውስጥ ጨረስን። ወደ ዲ ደግሞ እንቀጥል። ዲ ምን ነበረ? the final velocity እሱም ቀላል ነው። by using this formula v እኩል ይሆናል u plus at ዩአችን 0 እናደርጋለን then at ኤም ቲ እናቃለን ስናባዛቸው 28.8 ሜትር ፐር ሰከንድ ይደርሳል ማለት ነው። ስለዚህ ከዜሮ ተነስቶ በዚህ ያህል ስፒድ መጓዝ ይጀምራል። ይሄን ያህል ዲስታንስ ለመጓዝ በ12 ሰከንድ ውስጥ ሶ ዲንም እንዲያርገን የምንጨርስ ይሆናል ማለት ነው። ስለዚህ question number 10 done። እሺ ወደ question number 11 ደግሞ እንቀጥላለን። ኦኬ question number 11 a particle moving at 25 meter per second in a straight line slows uniformly okay given criteria። ስለዚህ የኛ ፓርቲክል እየተጓዘ ያለው በ25 ሜትር ፐር ሰከንድ ነው። therefore we have the initial velocity 25 ሜትር ፐር ሰከንድ in a straight line slows uniformly ማለት አክሰለሬሽኑ እየቀነሰ እየመጣ ነው። ያም ደግሞ ዲሰለሬት እያደረገን ያለው ማለት ስለዚህ our acceleration would be -2 ሜትር ፐር ሰከንድ ስኩዌር slows uniformly ስለሚለን ኦኬ ወይም ደግሞ ዲሰለሬት አደረገ እያለን ነው። ሉክ
slows uniformly at a rate of 2 meters per second every second 2 meters per second over second which is 2 meters per second square ለዛ ነው minus 2 meters per second square ያለው ማለት ነው። in an interval of 10 second የታይማችን ኢንተርቫል በመካከል ያለው t 10 ሰከንድ መውሰድ እንችላለን። ኦኬ these are the required terms። ስለዚህ አንደኛው ላይ find the acceleration ኦኬ acceleration እንፈልጋለን። the final velocity v c ላይ ደግሞ the distance moved c ላይ the distance moved so አንድ ባንድ እንስራ። ኤ ላይ our acceleration ፈልጉ የሚለን እሱን ደግሞ ከጊቭን ተርምስ እዚህ ጋር ራሱ አውጥተናል። ስለዚህ ደግሞ መስራት አይጠበቅብንም። our acceleration is minus 2 meters per second square። እሺ ለምሳሌ አሁን እዚህ ጋር every second ነው ያለን every 2 second every 3 second ካለን ደግሞ ለሁለት ለሶስት ለካፈል መስራት እንችላለን። this one ራሱ ኦኬ anyway ወደ ቢ ስንቀጥል ቢ ላይ ደግሞ the final velocity እንፈልጉ የሚለን ስለዚህ ቤዚክ ፎርሙላችን እንጠቀማለን u plus 80 ስለዚህ u 25 አለን a minus 2 t 10 እዚህ ጋር ማይነስ መርሳት የለብንም ምክንያቱም እየቀነሰ ነው ዩኒፎርም ላይ then ይሄን ከሰራን በኋላ 5 ሜትር per second would be our required answer this is the final velocity። ሌላው ሲ ላይ ደግሞ our displacement ነው ስለዚህ እሱንም ደግሞ በቤዚክ ፎርሙላ መጠቀም እንችላለን s ut plus 1/8 square u አለን t 10 ሰከንድ ተብለናል 1/2 a already minus 2 ነው t 10 ሰከንድ ከሰራን በኋላ መጨረሻ ላይ 150 ሜትር እናገኛለን። ይሄን ያህል ዲስታንስ ይጓዛል ማለት ነው። ሶ ሲንም እንዲያርገን እንጨርሳለን። therefore again task 11 done። እሺ ወደ ታስክ 12 ደግሞ እንቀጥል። ታስክ 12 ምንድነው የሚለን at the instant the traffic light turns green ኦኬ የመንገድ መብራት አረንጓዴ ይበራል። አሁን አውቶሞቢል starts moving with a constant acceleration of እንደዚህ ኦኬ given ተርሞችን እያወጣን ሄድ given terms እዚህ ጋር a ያለው ወክልናስ አውቶሞቢል ነው ቲ ደግሞ ትራክ ልክ አረንጓዴ አብርቶ እዚህ ጋር ለምሳሌ እንዲህ አይነት የመብራት ነው ያለው ብንል ስለዚህ አረንጓዴ ሲያበራ ልክ አረንጓዴ ባበራበት ጊዜ አውቶሞቢላችን ትሄዳለች ማለት ነው። በዚህ ያህል አክሰለሬሽን 5 ሜትር per second square ትነሳለች። በዚህ ያህል አክሰለሬት ታደርጋለች። at the same instant a truck traveling with a constant speed of 10 meters per second ከዚያም ደግሞ በ10 ሜትር per second የሚጓዝ ትራክ መኪና ደግሞ በዛ ኢንስታንት ቅጽበት ውስጥ ኦቨርቴክ ያደርጋታል። ኦቨርቴክ ኢን ፓስስ ዲ አውቶሞቢል ስለዚህ ከኋላ ይመጣና ይሄ ደግሞ ትራክ መኪናዋን ኦቨርቴክ ያደርጋታል ማለት ነው። ስለዚህ እዚህ ጋር አሳም ሌቭል ሁለት እኩል ይሆናሉ ማለት ነው። this one በ5 ሜትር per second ስኩዌር እየበረረች ነው ያለችው። ይሄ ደግሞ ኮንስታንት በሆነ ሬት በ10 ሜትር per second እየመጣ የሆነ ሳለ ላይ ደርቧት ያልፋል ማለት ነው። ኦኬ then overtake አደረጋት and passed the automobile። እሺ ኤ ላይ how far beyond the traffic signal will the automobile overtake the truck? ኦኬ መልሶ ደግሞ ከትራፊክ ሲግናሉ በኋላ በምን ያህል ርቀት ውስጥ ነው አውቶሞቢሉ ትራኩን መልሳ የሚደርበው? ስለዚህ እዚህ ጋር አልፈዋል፣ ከግሪን ላይቱ አልፈዋል። then የተወሰነ ዲስታንስ ከሄዱ በኋላ ደግሞ አውቶሞቢሏ ደርበው ታልፋለች ማለት ነው። ይሄ መኪና ይሄ ትራክ የተወሰነ ፓርት ላይ ቀድሟት ሄደን ነገር ግን ይሄችኛው መኪና ሞር አክሰለሬት እያደረገች እየመጣች ያለች በ5 ሜትር per second ስኩዌር ፍጥነቷ እየጨመረ ይመጣና የሆነ ዲስታንስ ላይ ደግሞ ደርበው ታልፋለች ማለት ነው። አሁንም እዛም ቅጽበት ላይ ሲገቡ ሁለቱ እኩል ይሆናሉ። ኦኬ ከዚህ በኋላ ደግሞ መኪናዋ ደርበው ታልፋለች ማለት ነው። ጥላው ትሄዳለች። እሺ ስለዚህ how far ማለት ከዚህ እስከዚህ ትራፊክ ላይቱ ጋር ከነበሩበት ዲስታንስ እኩል ከነበሩበት ጊዜ ጀምሮ አነስቶ ያለው ዲስታንስ ኤስ አውቶሞቢል እና ኤስ ቲ እሱን ፈልጉ የተባለው። ስለዚህ ከዚህ እስከዚህ ያለውን ዲስታንስ ፈልጉ የተባለው አንድ። እዚህ ጋር እንደምትመለከቱት ደግሞ ከዚህ እስከዚህ ያለው ዲስታንስ ለታክሲያችንም አንድ አይነት ነው፣ ለትራካችንም አንድ አይነት ነው። ኦኬ እንደገና ደግሞ ከዚህ እስከዚህ ያለው ዱሬሽን ታይማችንም የአውቶሞቢሏም የትራኩም እኩል ነው። ኦኬ በዚህ ሬንጁ መካከል ምንም ያህል እንኳን የዚህ አክሰለሬሽን ኤንድ ቬሎሲቲያቸው ቢቀያየርም እነዚህ ነገሮች ግን ኮንስታንት ናቸው ማለት ነው። በጣም ጥሩ። ቢ ላይ ደግሞ ስንሄድ how fast will the automobile be at that instant? ስለዚህ አውቶሞቢሏ ምን ያህል ስፒድ ይኖራታል? ኦኬ ቪ ፋይናል ነው የምንፈልግላት ማለት ነው ለዚች። ኦኬ ስለዚህ ኤ ላይ ዲስታንስ፣ ቢ ላይ ደግሞ the automobiles v final velocity እንደምፈልግ ነው የተፈለገው። በጣም ጥሩ። ስለዚህ ከዚህ ጀምር for the automobile ለአውቶሞቢላችን ዲስታንስ እንፈልግ ከዚህ እስከዚህ የተጓዘችበት
we can use this formula ut plus 1/8 ስኩዌር ዩአችን 0 ነው ከኢኒሻል እንደጀመሩ ስለሚታወቅ ምክንያቱም ግሪን ላይት እስኪበራ ድረስ ቀይ ነበር ቆሞ ነበር ማለት ነው። ሶ ዩአቸው 0 ነው። ይሄን 0 እናደርጋለን 1/8 ስኩዌር 1/2 ኤያችን 5 ነው ቲ ደግሞ ቲ ስኩዌር ቲ ያናቀ ስለዚህ ኤስ ማለት 2.5 ይሄን ስታካፍሉት 2.5 ይመጣል ዳን ቲ ስኩዌር እንዴ እናገኛለን። አገን ፎር ዘ ትራክ ደግሞ ቪ ኤስ ቲ ምክንያቱም ቬሎሲቲ ስላለን በ10 ሜትር ፐር ሰከንድ ኮንስታንት እየሄደን ያለው ሶ ከዚህ ላይ ደግሞ ዲስታንስ ማለት ቪቲ ነው። ስለዚህ ቪ አሁንም 10 ነው 10 ሲባዛ ቲ ስለዚህ አንድ ይሄን የምንይዝ ይሆናል። ከዚህ ላይ ሁለቱ ምንድናቸው እኩል ናቸው ምኖቹ ዲስታንሳቸው። ስለዚህ ይሄን ዲስታንስ እና ይሄን ዲስታንስ እኩል አድርገን መስራት እንችላለን ከዚህ ያለው ዲስታንስ እኩል ስለሆነ therefore እዚህ ጋር እነዚህ ሁለቱን እኩል ስናደርግ 2.5 ቲ ስኩዌር እኩል ነው ከ10 ቲ ጋር እኩል ስናደርግ this and this one ቲ በቲ ካንስል አውት ቲ ቀረናል ቲ ደግሞ ለብቻው ነው ማለት ኦቨር 2.5 ኦቨር 2.5 this by this one ቲ ቀረናል 10 ሲከፈል 2.5 4 ሰከንድ ታይማችን 4 ሰከንድ ይመጣል ማለት ነው። ስለዚህ ሁለቱም እዚህ ጋር የሚሄዱበት ታይም ኢንተርቫላቸው ለ4 ሰከንድ ውስጥ ነው ማለት ነው የሁላ ፉክክር ያለው። ኦኬ አስከትለን ዲስታንሳቸውን ስንፈልግ either this one or this one መስራት እንችላለን። ይሄን እንጠቀም 4 ሲገባ 4 ጊዜ 10 40 እዚህ ጋር 4 ስንከት 4 ስኩዌር 16 ሲባዛ 2.5 40 ኦኬ አንድ ናቸው። ስለዚህ our distance 40 ሜትር ይመጣል። ከዚህ እስከዚህ ድረስ ያለው ርቀታቸው 40 ሜትር ይመጣል ማለት ነው። እቺ መኪና ሄዳ መለሳ ይሄን ትራክ ኦቨርቴክ እስከምታደርግበት ያለው ርቀት therefore the automobile overtakes the truck after 40 ሜትር ከሄደች በኋላ። ሌላው ቢ ላይ ደግሞ ምን ያህል ቬሎሲቲ ነው ያላት ነበር የተባለው። ስለዚህ ቢ ፋይናል እንሰራለን u plus at ዩአችን እንደምናውቀው 0 ነው ከሬስ ነው የጀመረችው at a 5 አለን t ደግሞ አሁን 4 ሰከንድ እዚህ ጋር ሰርተና 4 ሰከንዳችን ነው። ስለዚህ መስራት ነው 5 ጊዜ 4 20 ስለዚህ v ፋይናል ላይ 20 ሜትር ፐር ሰከንድ የሚኖራት ይሆናል ማለት ነው። ነገር ግን አሁን ትራካችን ኮንስታንት ስለሆነ የሚሄደው እዚህ ጋር ሲደርስ 10 ሜትር ፐር ሰከንድ ነው ያለው። ለዛ ነው ደረባ መታልፈው። በጣም አሪፍ። ስለዚህ ቢንም እንድንጨርሳለን ኤንም እንድንጨርሳለን 40 ሜትር። ስለዚህ ኩዌስችን ነምበር 12 እንዲህ ባለ መልኩ ያልቃል ማለት ነው። ኦኬ ኩዌስችን ነምበር 14 on its way along a straight line a car starts from rest okay given question ላይ ያወጣን። ስለዚህ የጀመረው ከሬስት ነው so yeah we will have v initial 0 እሺ then and accelerated at a rate of 2.5 meter per second square for 10 second ከዚያን ደግሞ 2.5 ሜትር per second square accelerate ያደርጋል ለምን ያህል ሰከንድ ለ10 ሰከንድ it maintained its speed for further 5 seconds እሺ ይሄ ፌዝ 1 ነው አክሰለሬት የሚያደርግበት ነው። አስከትሎ ደግሞ እዚህ ጋር በመናገኘው ደግሞ v ፋይናል ቬሎሲቲያችን ሜንቴን አድርጎ ደግሞ ይቆያል ለምን ያህል ሰከንድ ለ5 ሰከንድ and decelerated by 0.5 meter per second square to come to rest ሄዶ መጨረሻ ላይ ዲሰለሬት ያደርጋል -0.5 meter per second square then come to rest ይመጣል ማለት ነው። v ፋይናል 0 ይመጣል ተመልሶ። ይሄ ደግሞ ፌዝ 3 እንበለው። ሶ እዚህ ጋር 3 ፌዞች አሉ እሺ then come to rest okay what is the time taken for the entire motion okay አንደኛው ኤ ላይ t ቶታል ምን ያህል ታይም ፈጀበት እነዚህ 3 ፌዞች እስኪያልፍ ድረስ። ሌላው ደግሞ how far did it travel ምን ያህል ርቀት ተጓዘ again the total distance then draw the position versus time and velocity versus time graph of the motion of the car motion ግራፋችንን draw አድርጉ ነው። ዲስታንስ ታይም ግራፍ አለን ቬሎሲቲ ታይም ግራፍ እኛ ደግሞ ጀስት አክሰለሬሽን ታይም ግራፍን ጨምራለን ምንም ችግር የለውም። ስለዚህ አሁን እዚህ ጋር እንደምታዩት መኪናችን 3 ፌዞች አሉት። የመጀመሪያው ላይ አክሰለሬት ያደርጋል ከዚያን ደግሞ በዚህ ደግሞ የሚያገኘውን ደግሞ ቬሎሲቲ ሜንቴን አድርጎ ይቆያል። አፍተር ዛት ዲሰለሬት ያደርጋል መጨረሻ ላይ ለምን ያህል ዱሬሽን ኦፍ ታይም እንደዚህ ነገሮችን ሀፕን ያደርገው የሚሉትን ደግሞ ጥያቄዎች ደግሞ ስንመለስ ከኤ ስንጀምር ቶታል ዲስታንስ ቶታል ታይም t1 ሲደመር t2 ሲደመር t3 ፌዝ 1 ፌዝ 2 ፌዝ 3 ላይ t1 ላይ ነበር ስንት ነበር እዚህ ጋር t1 10 ሰከንድ 10 t2 ደግሞ 5 ሰከንድ እዚህ ጋር ለ5 ሰከንድ ነው ስለሰባል እሺ t3 ደግሞ 50 ኦኬ። ስለዚህ አሁን t3 50 እንዲመጣ የሚለው እዚህ ጋር ሰርቻለሁ። ስለዚህ እዚህ ጋር ደግሞ እንዴት ይሄን ደግሞ እንደመጣ ደግሞ
አንድ ባንድ የምንመለከት ይሆናል። በቅድሚያ ቢ ላይ እዚህ ጋር ቶታል ዲስታንስ ስንሰራ s1 + s2 + s3 ሶስቱ ጋርስ እንደምራለን። ለመጀመሪያው ላይ ስንሰራ እዚህ ጋር ከስር ፎር ፌዝ 1 ስንሰራ s1 ማለት u1 t1 1/81 ስኩዌር 1 የሚለን ያው ፌዙን ለማሳየት ነው። ኢኒሻል ላይ ምንም አልነበረንም 0 ነው። 1/2 አለን a ያችን 2.5 ነው። እዚህ ጋር ፌዝ 1 ላይ ሰጣ ምንድነው አክሰለሬሽን 2.5 እሺ እሱን ተካለን። then t ያችን ደግሞ 10 ሰከንድ እሱን ደግሞ ስኩዌር ይሄው 10 ስኩዌር ይሄን ሲሰሩት 125 ስለዚህ s1 125 ይመጣል። therefore እሱን እዚህ ጋር እንደመራለን ሲደመር s2 ደግሞ እንደገና 125 ነው የመጣው እሱ እንደመጣ s2 ማለት v2 t ነው። ይሄን ደግሞ ሜንቴን ያደርገው ደግሞ እዚህ ጋር አናቅም ጀስት ግን ሜንቴን አድርጎታል የተባለው ከዚህ ላይ ከፌዝ 1 ላይ። ስለዚህ እንመጣና ከፌዝ 1 ላይ v ፋይናል እንፈልጋለን። የምናገኘው ውጤት ለዚህ መሆን ይችላል ማለት ነው ምክንያቱም ሜንቴን አድርጎት ስለሚጠብቀን። v2 ስንሰራ from phase 1 v ማለት u + at ነው። u ያችን 0 ነው። at ያለን a ያችን 2.5 ነው። t ያችን ደግሞ 10 ከዚህ ያ ማለት 2.5 ሲባዛ 10 ስለዚህ ስናባዛ 25 የምናገኝ ይሆናል 25 ስለዚህ 25 ሜትር ፐር ሰከንድ v ያችን ነው ከዚህ ላይ ያገኘነው ከፌዝ 1 ላይ። ስለዚህ ፌዝ 2 ላይ ደግሞ ይሄንኑ ስፒድ ሜንቴን አድርጎ ይጠብቅልናል 25 ሜትር ፐር ሰከንድ ሶ v2 25 መጠቀም የምንችል ይሆናል ማለት ነው። ወይም ደግሞ ጀስት እዚህ ጋር ሜንቴን በሚለው ቦታ ላይ 25ን መተካት እንችላለን ማለት ነው። 25 ሰልን 25 ሲባዛ ቲ ደግሞ 5 ሰከንድ ለ5 ሰከንድ ነው ሜንቴን ያደርጉታል ሶ 25 ሲባዛ 5 125 for s2 125 የምናገኘው ነው። for s3 ደግሞ ስንሰራ እዚህ ጋር s3 from this one v square እኩል ነው u square plus 2s v ያችን 0 እንደሚሆን ግልጽ ነው። ስለዚህ እሱን 0 እናደርጋለን። in terms of s3 ስንጽፈው ይሄንን ወዲያው ወስደ ነው መጨረሻ ላይ ማይነስ u square over 2a እናገኛለን። then ይሄ ማለት u ያችን 25 አለን our u the initial velocity ማለት ከፌዝ 2 ላይ የነበረን ፋይናል ቬሎሲቲ ለዚህኛው ፌዝ ደግሞ the initial ነው የሚሆነው which is 25 ሜትር ፐር ሰከንድ so 25 ስኩዌር ኦቨር 2a 2 ታይምስ ማይነስ 0.5 በዚህ ያህል ነበር ዲስለሬት ያደረገው። ስለዚህ ከሰራችሁ በኋላ መጨረሻ ላይ 625 ሜትር የምታገኙ ይሆናል። then እሱን ደግሞ መተን እዚህ ጋር የምንተካ ይሆናል ማለት ነው 625 s3 ላይ so then 3 ስንደምር 875 ሜትር would be the total distance። ስለዚህ b ላይ ቶታል ዲስታንስ ነበር ፈልገን 875 ሜትር የሚመጣ ይሆናል። ስለዚህ ከዚህ ላይ to find t3 times 3 እዚህ ጋር 50 ያልነው ማለት ነው v እኩል ነው u + at መጠቀም እንችላለን። v ያችን ሄዶ 0 ነው መጨረሻ ላይ መቆሙ ስለማይቀር ስለዚህ 0 እናደርጋለን እኩል ይሆናል u ያችን ደግሞ የፌዝ 2 ፋይናል ቬሎሲቲ ለኛ ደግሞ አሁን ላይ እንደ ኢኒሻል which is 25 ቅድም የሰራ ነው ማለት ከፌዝ 1 ላይ ሲደመር a ያችን -0.5 times t የምንፈልገው t ነው ከቀየርን በኋላ 25 over 0.5 ስናካፍል 50 ሰከንድ ይመጣል። ከዚህ ጋር ናት የመጣችው ኦኬ እዚህ ጋር 50 ሲደመር ይሄን 65 ሰከንድ ስለዚህ ቶታል ታይማችንን እንዲያርገን የምንጨርስ ይሆናል። then a እና b ጨረስን ወደ c ደግሞ ስንሄድ ስኬች ማድረግ ነው። ሰው አመተን እዚህ ጋር ስኬች ስናደርገው ያንዴን ግራፍ የምናገኝ ይሆናል። ስለዚህ እዚህ ጋር እንደምትመለከቱት ከዚህ 10 ሰከንድ ከዛን ደግሞ 5 ሰከንድ ነበር ሄደው 15 ከ15 በኋላ ደግሞ 50 ሰከንድ ሄደው 15 ሲደመር 50 65 ሰከንድ ስለዚህ እንዲያርገን እዚህ ጋር እንጽፋለን። ወለም ደግሞ s1 125 s2 ደግሞ እንደገና 125 ነው ስለዚህ 125 ሲደመር 125 250 ሲደመር ደግሞ 625 which is s3 875 ሜትር ቶታል ሌንግዛቸው ማለት ነው። እዚህ ጋር 3 ፌዞች አሉን ፌዝ 1 ፌዝ 2 እና ፌዝ 3 ፌዝ 1 ላይ ኢንክሪዝ እያደረገ ይሄዳል ግራጁዋሊ ከዛን ደግሞ ኮንስታንት ነው ከዛን ደግሞ ዲስለሬት እያደረገ የመጣበት ደግሞ ሊከርቭ እናደርጋለን። ይሄ ዲስታንስ ታይም ከርቫችን ነው። ከዚህ ግራፍ ደግሞ ተነስተን ደግሞ then velocity ታይም ግራፋችንን ፕሎት ማድረግ እንችላለን። ሶ እሱም እዚህ ጋር 3 ፌዝ አለው። ስለዚህ የመጀመሪያው ፌዝ ላይ ለ25 ሜትር ፐር ሰከንድ ይሄዳል v ፋይናል ከሬስት በመነሳት ማለት ነው። ከዛን እዚህ ጋር ያገኘን ደግሞ velocity ሜንቴን ያደርጋል ለ5 ሰከንድ then ደግሞ ዲስለሬት ያደርጋል ወደ 0 v ፋይናል ላይ 0 ተመልሶ ይመጣል። ስለዚህ እንዲህ ባለ መልኩ ድሮ ማድረግ እንችላለን። then for the acceleration part መጀመሪያ ላይ 2.5 ነበረን 2.5 then እዚህ ጋር ደግሞ እዚህ ጋር ኮንስታንት እየሆነ ነው ሄደው ሶ ኮንስታንት ከሆነ ደግሞ 0 ነው አክሰለሬሽናችን ከዚያን ደግሞ ዲስለሬት ላደርግበት ደግሞ -0.5 ለሱም ደግሞ እንዲያርገን የምናስተምር ይሆናል። እንዲያርገን our acceleration time graph ፕሎት ማድረግ የምንችል ነው ማለት ነው። ስለዚህ ሲንም እንዲያርገን በቀላሉ መጨረስ እንችላለን። እንዲህ ባለ መልኩ question number 14ን የምንጨርስ ይሆናል ማለት ነው።
በጣም አሪፍ። እሺ ወደ question number 15 ደግሞ እንቀጥል። ኦኬ question number 15 on a user's manual of a motorbike you see a specification label the bike can accelerate to 100 km/h from rest in 4 seconds በ4 ሰከንድ ውስጥ ከሬስት ከመነሻ በመነሳት ለ100 km/h አክሰለሬት ማድረግ ይችላል። ሶ ኤ ላይ what can you say about the maximum average acceleration of the bike? B how far does it travel in this time? ኦኬ ስለዚህ ከጊቪንግ ክራይቴሪያ ስንጀምር ባይካችን እዚህ ጋር እንደሚለን ከሆነ our specification label ከሬስት በመነሳት therefore our initial velocityችን 0 100 km/h ስፒድ ሬት መሄድ ይችላል። ሶ v 100 km/h ለ4 ሰከንድ። ስለዚህ ከዚህ ላይ what can you say about the maximum average acceleration? average acceleration maximum እንፈልጋለን። then how far does it travel in this time? ስለዚህ በ4 ሰከንድ ውስጥ በዚህን ያህል ስፒድ የሚቀጥል ከሆነ ምን ያህል ዲስታንስ መጓዝ ይችላል? ኦኬ ሶ አሁንም ቤዚክ ፎርሙላዎችን ማስቀመጥ ነው። from this formula our acceleration እኩል ይሆናል changing v over t then changing v minus v final minus v initial over t v ፋይናላችን 100 km/h ይሄን ወደ ሜትር ፐር ሰከንድ ስንቀይረው 27.8 ተንተካለን። ኢኒሻል ቬሎሲቲ 0 ነው ከኢኒሻል ስለሚነሳ ታይማችን ደግሞ 4 ይሄን ስታካፍሉ 6.95 ሜትር ፐር ሰከንድ ስኩዌር ይሄን ያህል አክሰለሬሽን ይኖርና ማለት ነው። እሺ ይሄን ጨረስን። ወደ ቢ ደግሞ ስንቀጥል አውር ዲስታንስ ይሄንን ፎርሙላ በመጠቀም u 0 ነው ይጠፋል 1/8 ስኩዌር ይሄን ኦልሬዲ አግኝተናል 6.95 አመተን ተካለን t ስኩዌር r ስኩዌር መጨረሻ ላይ 55.6 ሜትር would be the required answer። ስለዚህ ይሄን ያህል ዲስታንስ መጓዝ ይችላል ማለት ነው በዚህን ያህል ስፒድ በ4 ሰከንድ ውስጥ። በጣም ጥሩ። ስለዚህ question number 15 እንቻል ግን ቀለል ባለ መልኩ የመጨረሻው ይሆናል። then ወደ question number 16 ደግሞ እንቀጥል። ኦኬ the headquarter of commercial bank of Ethiopia የኢትዮጵያ ንግድ ባንክ ዋና ቅርንጫፍ 198 ሜትር ሄይት አለው። እዚህ ጋር እንደምትመለከቱት is the tallest building in Ethiopia በኢትዮጵያ ትልቁ ቢልዲንግ ነው and one of the top 10 tallest buildings in Africa ከአፍሪካ ውስጥ ደግሞ top 10 tallest ቢልዲንጎች ውስጥ የሚመደብ ህንፃ ነው። if the engineer's helmet is suddenly dropped from the roof during the final topping ስለዚህ የመጨረሻውን ስራ ከላይ እየሰሩ የኢንጂነሩ ሄልሜት ወይ ደግሞ ኮፍያ ከላይ ቢወርድ how long does it take for the helmet to reach the ground ከዚህ መሬት እስኪደርስ ምን ያህል ደቂቃ ወይ ደግሞ ምን ያህል ሰዓት ይፈጅበታል? b if someone needs to throw the helmet up to the top what minimum initial velocity is needed then ደግሞ ለዚህ ሰውዬ ደግሞ ለማቀበል ቢፈልግ የሆነ ሰው ከታች ወር ላይ ወርወርወሮ ምን ያህል ስፒድ ሊያወጣ ይገባዋል ያ ሰውዬ ወይ ደግሞ the initial speed ምን ያህል ይሆናል? can this initial velocity be achieved by a human being ይህንን ኮፍያ ደግሞ ወር ላይ ለመወርወር የሚወጣው ስፒድ በሰው አቅም መሆን ይችላል ወይ? neglecting a resistance in all cases የአየርን ሬዚስታንስ ኔግሌክት አድርገን። ስለዚህ እነዚህ ነገሮች እንደመልስ የተፈለገው ሶ ከጊቪንግ ክራይቴሪያ እያወጣን ኒድ። ስለዚህ ሄይታችን 198 ሜትር አለን። የቢልዲንጉ ቁመት እዚህ ጋር እንደምታዩት ኢትዮጵያ ቶለስት ቢልዲንግ ነው። ኢኒሻል ቬሎሲቲያችን 0 ነው። ድሮፕር ማለት እዚህ ጋር ቃሎቹ ራሱ አንዳንዴ ቁጥር ናቸው። ስለዚህ ድሮፕድ ሚንስ አወር ኢኒሻል ቬሎሲቲ 0 ማለት ነው። ኦኬ ጀስት ምን ያለ ምንም ግፊት ነው የወደቀው። ጂ ደግሞ ግራቪቲ 10 መውሰድ እንችላለን ዳውንዋርድ ሞሽን ስለሆነ አጌንስት ግራቪቲ ስለምንጠቀም ኤ ላይ ምን ያህል ታይም ይፈጅበታል የተባለው ታይም፣ ቢ ላይ ደግሞ ኢኒሻል ቬሎሲቲ አንድ ሰው ከታች ወደ ላይ እንዲወረወርለት ከተፈለገ ምን ያህል ኢኒሻል ቬሎሲቲ ሊያወጣ ይገባዋል። ይሄ ደግሞ የምናገኘው መልስ ደግሞ ካን ኢት ቢ ዳን ባይ ሂውማን የሰው ልጅ አቅም አለው ወይ በዚህ ያህል ኢኒሻል ቬሎሲቲ ኮፍያ ወደ ላይ መልሶ ለመወርወር። እሺ ከኤ ስንጀምር ፍሮም ዚስ ፎርሙላ ኤች እኩል ይሆናል ዩቲ ፕላስ 1/ጂቲ ስኩዌር ለምን ፕላስ ሆነ እዚህ ጋር ኮፍያ ወርታች እየወደቀ ነው ያለው ግራቪቲ ወርታች ነው የሚሰበው። ስለዚህ on the same direction ናቸው ግራቪቲያችንን እዚህ ጋር ፕላስ እናደርጋለን ማለት ነው። then ኢኒሻል 0 ነው u 0 then ይሄ ካንስል ያደርግልናል ድሮፐር ነው የተደረገው። ሶ 1/g ጂያችን 10 ነው እንተካለን። በኋላ ላይ ቲያችን ደግሞ አለ እሱን እንፈልገው ኤች እናውቃለን ምን ያህል ሄት እንደሆነ ቢልዲንጉ። ከዚህ ላይ ታይም ማለት ስንቅ ከቀየርን በኋላ እንዲናገኘን አንድ ራዲካል ኦፍ 2h/g then እንሰራው 6.3 ሰከንድ ይመጣል። 6.3 ሰከንድ ይፈጅበታል ማለት ነው ኮፍያው ታች መሬት ላይ እስኪወርድ ድረስ። በጣም አሪፍ። ወደ ቢ ደግሞ ስንቀጥል by using this formula v ስኩዌር እኩልና u ስኩዌር minus 2gh ለምን ማይነስ ሆነ? ቢኮዝ ከታች ወደ ላይ ስለሚወረወር it is against gravity ግራቪቲ ወርታች ነው ኮፍያው ደግሞ ወር ላይ ነው።
ስለዚህ አጌንስት ስለሆነ ማይነስ የምንጠቀም ይሆናል። ሌላው እዚህ ጋር አንድ ማስተዋል ያለብን ነገር ምንድን ነው? ኮፍያው ከታች ወደ ላይ ተወርውሮ ሄዶ የተወሰነ ሄት ላይ ምን ማድረጉ አይቀርም? ስቶፕ ማድረጉ አይቀርም። ኦኬ ያ ማለት ደግሞ the final velocity will be 0 at maximum it gets 0 ኦኬ ይሄንን ከያዝን ቪያችን 0 እናደርጋለን። ዩ ስኩዌር አለን ማይነስ 2gh then in terms of u ከጻፍን በኋላ እንዲመጣን 2 times ግራቪቲ አለን ሄቱ አለን ስናባዛው 32.93 ሜትር ፐር ሰከንድ የምናገኝ ይሆናል ማለት ነው። this is the initial speed ከታች ወደ ላይ ለመወርወር ከተፈለገ በዚህ ያህል ስፒድ መወርወር አለበት። ሌላው በሰው አቅም መወርወር ይችላል ወይ ነው የሚለው? ነው አይችልም። human cannot reach to throw at this speed up against gravity even ለምሳሌ አንዳንዴ አትሌቶች ከፍተኛ ተብሎ የተመዘገበው ጉግል ላይ ሰርች እንዳደረኩት 40 ሜትር ፐር ሰከንድ ነው ወደ ጎን እነዚህ ሆኪ ምናምን የሚወረውሩ ሰዎች። ይሄ ደግሞ ወር ላይ ነው የሚወረወረው ወር ላይ against gravity so no would be our answer መወርወር አንችልም ወር ላይ ሱፐር ፓወር የለንም። ስለዚህ question number 16 can be done like this ነገር በቀላሉ የምንጨርስ ይሆናል። እሺ ወደ question number 17 ደግሞ እንቀጥል። 17ኛው ጥያቄ a stone strikes the ground with a speed of እንደዚህ እሺ given criteria እያወጣን አብረን እንሂድ። እሺ a stone strikes the ground with a speed of 25 ሜትር ፐር ሰከንድ ድንጋዩ መሬቱን በ25 ሜትር ፐር ሰከንድ ሆሮሮ መጥቶ ይመታዋል። ሶ our v final መሬት ላይ ሲደርስ ያለን ቬሎሲቲ 25 ሜትር ፐር ሰከንድ ነው። ኤ ላይ from what height was it released? okay look released ማለት ምንም አይነት ፎርስ አንጠቀምም። ስለዚህ our initial velocity would be 0 ነው ማለት ነው። this is released ስለሚለን released dropped አይነት ቃላቶች 0 initial velocity እንዳለን የሚነግሩን ይሆናሉ። ኦኬ from what height was it was released? እሺ ኤ ላይ height ነው ፈልገው የተባልነው h then ቢ ላይ ደግሞ ለምን ያህል ታይም ነው ድንጋይ ወርታች ተወርውሮ የቆየው አየር ላይ ማለት ነው። ሲ ላይ ደግሞ if the stone is thrown down with a speed of 10 meter per second from the same height then what will be its speed just before hitting the ground? ኦኬ አሁን ደግሞ v ፋይናል ምን ያህል ይሆናል? ነገር ግን አሁን ላይ ቪያችን 10 ሜትር ፐር ሰከንድን የምንጠቀም ከሆነ ቅድም ላይ 0 ነበረ። ሶ አሁን ላይ ደግሞ ቪያችንን v ኢኒሻል 10 ሜትር ፐር ሰከንድን የምንጠቀም ከሆነ ኦኬ ምን ያህል v ፋይናል የምናገኝ ይሆናል? እሺ ሶ እዚህ ጋር እንደምንመለከተው ኤ ላይ from v ስኩዌር እኩል ነው u ስኩዌር to gh ከዚህ ላይ h ማግኘት እንችላለን። in terms of h ጽፈ ነው u 0 ይሄን 0 እናደርጋለን then v ስኩዌር over 2g ቪያችን 25 2 gችን 10 ከሰራን በኋላ 30.25 ሜትር ስለዚህ ይሄን ያህል ቁመት አለው ማለት ነው። ይሄን ያህል ሄት ወርዷል 30.25 እሺ ቢ ደግሞ እንደምንፈልገው ታይም ደግሞ ለመፈለግ from v equals u plus gt t ማለት in terms of this one ስንጽፈው v 25 u 0 ነው g እንደዚህ ከሰራን በኋላ 2.5 ሰከንድ then the final one c ደግሞ v final okay v ስኩዌር እኩል ነው u ስኩዌር plus 2gh ለምን ፕላስ ሆነ ወርታች ለሚወረወር ግራቪቲም ያግዘዋል ማለት ነው። ኦኬ እዚህ ጋርም እንደዛው ያው ኮንሲደር አድርጉ ሳይኖቹን እንግዲህ በዛ ኮንሲደር አድርጓቸው then v እኩል ይሆናል አንደር ራዲካል u ስኩዌር plus 2gh u አሁን ላይ 10 ሜትር ፐር ሰከንድ ተብለናል plus 2 times g ደግሞ 10 h ደግሞ 31.25 ኦልሬዲ አውቀናል ምን ያህል ሄት እንዳለ ምክንያቱም እዚህ ጋር ሰርተናል ሄታችንን our speed ደግሞ ኦልሬዲ given 10 ሜትር ፐር ሰከንድ ኦኬ ስለዚህ አሁን መጣና እዚህ ጋር ይሄን ከጨራረን በኋላ ቁጥሩን v 26.93 ሜትር ፐር ሰከንድ የምናገኝ ይሆናል ማለት ነው። እንዲህ እናገኛለን። ሶ እዚህ ጋር አሁን የሁለቱን ዲፈረንስ ማየት እንችላለን። እዚህ ጋር ቪያችን የነበረው 25 ሜትር ፐር ሰከንድ ነው ሪሊዝድ ተደርጎ ብቻ ማለት ነው። ነገር ግን እዚህ ጋር መጨረሻ ላይ 26.93 መጥቷል። በ10 ሜትር ፐር ሰከንድ መጀመሪያ ጋር ፑሽ ካደረግ ነው ማለት ነው። ሶ ሲንም እንዲጨርሳለን። ስለዚህ ታስክ 17 ደን ወደ ታስክ 18 ደግሞ እንቀጥል። 18ኛው ጥያቄ ኦኬ question number 18 calculate the height of the building if it takes 4 seconds for a ball to reach to the ground when it is thrown straight up from the top of the building with an initial velocity of 8 meters per second and sketch the motion diagram። በጣም አሪፍ። እሺ ይሄን በዲያግራም እያየነው የምንሰራው ይሆናል።
ስለዚህ ታስክ 18 የሰጠ ነገር ምንድነው? ካልኩሌት the height እሺ ፈልጉ የተባልነው the required term would be height of the building if it takes 4 seconds for a ball to reach to the ground ስለዚህ ከቢልዲንግ ላይ ተወርውሮ መሬት እስኪደርስ 4 ሰከንድ ይፈጅበታል። ስለዚህ ታይማችን 4 ሰከንድ when it is thrown straight up from the top of the building with an initial velocity of 8 meter per second ስለዚህ ኳሱ የሚወረወረው ከዚህ ወር ላይ ነው እንዲህ አፕ ሶሪ ይሄኛው በስተት እዚህ ጋር የተሰራው ሰው ከዚህ ወር ላይ እንደዚህ አፕ ይወረወራል ደን ሄዶ እዚህ ያርፋል ማለት ነው። ስለዚህ የሚወረወረው አፕ ነው በኢኒሻል ቬሎሲቲ ኦፍ 8 ሜትር ፐር ሰከንድ። ሌላው እዚህ ጋር የሚለው ምንድነው? እስኪ ሞሽን ዲያግራም። ስለዚህ እዚህ ላይ ደግሞ አስከትላችሁ ደግሞ ሞሽን ዲያግራሞቹን ስኬች አድርጉ። በጣም አሪፍ። ሶ ከኤ ስንጀምር ሄድ ስንፈልግ we can use this formula h እኩል ይሆናል ut minus 1/g ስኩዌር ማይነስ ለምን ሆነ? because it's against gravity ነው የምንወረወረው ኳሱን አፕ ነው ወር ላይ። ስለዚህ ግራቪቲ ደግሞ ወርታች ነው አጌንስት ስለሆኑ ማይነስ እናደርጋለን። h ዩአችን አውር ኢኒሻል ቬሎሲቲ 8 አለን እዚህ ጋር ኦልሬዲ ተሰጥቶናል 8 ሲባዛ ታይማችን ደግሞ ለ4 ሰከንድ የተባልነው 4 ሰከንድ ሲቀነስ 1/g 10 አለን ቲ ደግሞ አርት ስኩዌር ደን ይሄን ከሰራራን በኋላ ማይነስ 48 ሜትር ይመጣል። ወይም ደግሞ ማይነስ ሚንስ ማይነስ እዚህ ጋር ያው ሄት ስካላር ኳንቲቲ ነው በማይነስ አይቀመጥም። ማይነስ የሚያሳየው ምንድነው? ማግኒቲዩድ ሳይሆን ዳይሬክሽን ነው የዚህ ሄት ከዚህ ወርታች የተወረወረበትን። ስለዚህ the height of the building ማለት ፖዚቲቭ 48 ሜትር ነው ማለት ከላይ ሆነ ወርታች ስንለካ። ስለዚህ የቢልዲንጉ ቁመት ከዚህ 48 ሜትር ነው። እሺ ሌላው ደግሞ እዚህ ላይ ፈልጉ ያለ ምንድነው? ስኬች the motion diagram። ስለዚህ የሞሽን ዲያግራማችን እዚህ ጋር ድሮ ስናደርግ እንደዚህ አይነት ስኬች ግራፍ የምናገኘው ነው። ዲስታንስ ቨርሰስ ታይም ግራፍ አለን። መጀመሪያ ጋር የነበረን ከቢልዲንጉ ቁመት ከላይ ነው ወርታች የተወረወረው 48 ሜትር ላይ ነን። ስለዚህ ከ48 ሄዶ መጨረሻ ላይ ግራውንድ መንካቱ አይቀርም ለዱሬሽን ኦፍ 4 ሰከንድ ደን ዜሮ ጋር ያርፋል ማለት። ስለዚህ እንደዚህ አይነት ሞሽን ግራፍ ድሮ ማድረግ የምንችል ይሆናል። አገን ደግሞ እንደገና ፎር ዘ ቬሎሲቲ ኢኒሻል ላይ በ8 ነበር የጀመርነው። ስለዚህ በ8 እንጀምርና የቀን ሄድና መጨረሻ ላይ ደግሞ v ፋይናል ለማግኘት we can use this formula then u 8 አለን ሲቀነስ g 10 ነው ታይምስ t ይሄ ስንሰራ መጨረሻ ላይ ማይነስ 32 ሜትር ፐር ሰከንድ ማይነስ t ይገባል ማይነስ 32 ሜትር ፐር ሰከንድ የቀን ሰመጣቱ የምንመለከተው በዚህ ነው። እንዲያርፈው እዚህ ጋር ማስቀመጥ የምንችል ነው ማለት ነው። ስለዚህ this is the velocity time graph motion። ስለዚህ ሁለቱም እንዲህ ባለ መልኩ ስኬች ማድረግ የምንችል ይሆናል ማለት ነው። therefore ታስክ 18 እንዳርገን የምንጨርስ ይሆናል። በጣም አሪፍ። ወደ 19ኛው ጥያቄ ደግሞ እንቀጥል። question number 19 a kangaroo can vertically jump over an object 2.5 meter high። ኦኬ ካንጋሮ እዚህ ጋር እንደምትመለከቱት ወደ ላይ አንድ ኦብጀክት ላይ 2.5 ሜትር ያህል ቁመት ወደ ላይ መዝለል ትችላለች። ስለዚህ height is given 2.5 ሜትር ግራቪቲ እናቀልን 10 ሜትር ፐር ሰከንድ ስኩዌር እንዳለን then a ላይ what is its initial vertical speed at reach this height እዚህን ያህል ቁመት ላይ ለመድረስ ምን ያህል initial vertical speed ማውጣት አለባት? ስለዚህ the initial velocity is asked። okay b ላይ ደግሞ how long will it stay in the air if it is jumping on a level ground የምዘለበት ግራውንድ ሌቭል ነው ብለን ብናስብ ፍላት ነው። ሶ ተነሳ ዘላ እስከታርፍ ድረስ አየር ላይ የምትቆየው ለምን ያህል ሰዓታት ነው? therefore time ነው እዚህ ጋር እየተጠየቅነው። ሌላው እዚህ ጋር እንደማወቅ ያለብን ነገር ምንድነው? ካንጋሮ ለምሳሌ እንዲህ ነው ያለው መሬቱ ከዚህ ጋር ተነስታ እዚህ ጋር እስከታርፍ ድረስ ይሄን ያህል ሃይት ትዘላለች 2.5 ማክሲመም ላይ ግን ሄዳ መጨረሻ ላይ ቪዋ 0 ይመጣል። ምክንያቱም ከዚህ ተነስታ አት ቪ ኢኒሻል ሄዳ መጨረሻ ላይ 0 ከሆነ በኋላ ነው ወርታይ ደግሞ የምትወርደው። ስለዚህ አስ ማክሲመም ሃይት በዚህ ያህል ሃይት ላይ 2.5 ሜትር ላይ 0 ቪ ፋይናል የሚኖረን ስለሚሆን ቪ ፋይናል 0 አት ማክሲመም ሃይት ብለን ማስቀመጥ እንችላለን። ሶ ለኤ ስንሰራ the initial velocity we can use this formula v square እኩል ይሆናል u square minus 2gh ቪያችን 0 ይሄ 0 ይሆናል v ፋይናል then u square minus 2gh ከዚህ ላይ አሁን u ማግኘት ቀላል ነው። ሶ u ማለት ራዲካል 2gh እናውቃለን g ግራቪቲ ይሄ ነው h ደግሞ ይሄን አለን ከሰራን በኋላ 7.07 ሜትር ፐር ሰከንድ would be the initial speed በዚህ ያህል ስፒድ መነሳት አለበት ማለት ነው። እሺ ቢ ላይ ደግሞ ታይም ነበር ፈልጉ የተባልነው። ሶ ታይም ደግሞ ስንሰራ
ፍሮም ዚስ ፎርሙላ ማይነስ የሚሆነው ለምንድን ነው? አጌንስት ግራቪቲ ስለሆነ ነው። ካንጎራም ዘሮ ወደ ላይ ነው፣ ግራቪቲ ደግሞ ወደ ታች ስላለ ነው። ሶ አሁንም ከዚህ ላይ ቪያችን 0 ነው። ይሄን 0 እናደርጋለን። ዘን ከዚህ ጋር ታይም ማለት ይሄ 0 ከመጣ በኋላ u over g 7.07 ሲከፈል 10 which is 0.7 ሰከንድ ይፈጅበታል ማለት ነው። ሶ ታይምም እንዲያርገን ሶልቭ እናደርጋለን። ኩዌሽን ነምበር 20 እንጨርሳለን። በጣም አሪፍ። ወደ ኩዌሽን ነምበር 20 ደግሞ እንቀጥል። ኩዌሽን ነምበር 20 በጣም ቀላል ኩዌሽን ነው። calculate the magnitude of the acceleration of a particle moving in a circle. እሺ of radius r 0.5 meter. እሺ radius 0.5 meter with constant speed of 10 meter per second. constant speed of 10 meter per second የጠየቀን the magnitude of the acceleration እሱ ነው ካልኩሌት አድርጉ የተባለው። so required term is acceleration። ስለዚህ ይሄ ማለት በሰርክል ጊዜ ወይ ደግሞ በሰርኩላር ሞሽን ላይ የምናገኘው አክሰለሬሽን ሴንትሪፒታል አክሰለሬሽን ነው። እሱ ደግሞ ፎርሙላችን v ስኩዌር ኦቨር r ነው። so v ስኩዌር እናደርጋለን 10 ስኩዌር ኦቨር 0.5 ስንጨርስ 200 ሜትር ፐር ሰከንድ ስኩዌር will be our required answer። ስለዚህ ኩዌሽን ነምበር 20 አንድ ያገኝ የምንጨርስ ይሆናል ማለት ነው። ወደ ኩዌሽን ነምበር 21 ደግሞ እንቀጥል። እሺ ኩዌሽን ነምበር 21 a 0.525 kg ball is attached. okay given criteria እያወጣን አብረን። ስለዚህ ምንም ነገሮች ተሰጥተውናል። 0.525 ኪሎግራም ቦል ማስ አለን 0.525 kg to a 1.25 ሜትር string። እሺ ይሄ ደግሞ 1.25 ሜትር የሚሆን ገመድ ላይ ለምሳሌ እዚህ ጋር ቢሆን ኳሳችን ማስ ያለው እዚህ ጋር ነው ብንል፣ ይሄ ደግሞ ገመዳችን ወይ ደግሞ አወር ስትሪንግ። ስለዚህ የዚህ ደግሞ ሌንግዝ ስንት ነው? 1.25 ሜትር። እሺ and swings in a circular path making 2 revolution per second. okay our v ወይ ደግሞ our ስፒዳችን 2 revolution per second በሰከንድ ውስጥ ይሄን ያህል ሪቮሉሽን ይዞራል። the angle of the string is nearly horizontal. nearly horizontal ማለት ቴታ የለንም ማለት ነው። ይሄ ነገር የሚዞረው እዚህ ጋር ተይዞ እንዲህ ወደ ጎን ነው ክብ ማለት ነው። ስለዚህ ምንም አይነት ዲግሪ አይኖረንም ማለት ነው። ኦኬ ይሄ ማለት እዚህ ጋር ተይዞ ነው እንዲህ እየዞረ ያለው ሆሪዞንታሊ። እሱ ነው እዚህ ጋር የሚነግረን nearly horizontal። okay find the tension in the string. okay በስትሪንግ ላይ ያለውን ቴንሽን means the force። ስለዚህ the required term is tension force which is the centripetal force። በሰርኩላር ሞሽን ላይ የምናገኘው ፎርስ ሴንትሪፒታል ፎርስ ነው። እሱን ነው የምንፈልገው። ስለዚህ በቅድሚያ 2 ሪቮሉሽን ፐር ሰከንድን ወደ ራድ ፐር ሰከንድ መለወጥ አለብን። ስለዚህ v 2 ሪቮሉሽን ፐር ሰከንድ means ሪቮሉሽን ማለት አንድ ሪቮሉሽን የሙሉ ሰርክል ዙሪያ ማለት ነው ወይ ደግሞ ፔሪሜትር። ስለዚህ እሱ ደግሞ 1 ሪቮሉሽን means 2 pi r የሰርክል ፔሪሜትር ሰከንድ ነው። ስለዚህ እዚህ ጋር ደግሞ 2 ሪቮሉሽን ፐር ሰከንድ ይሰጠን። ስለዚህ 2 ታይምስ ሪቮሉሽን means 2 pi r over second 2 times 2 4 pi r over second። ይሄን ደግሞ ወርስ እናቃለው 4 ሲባዛ 3.14 በፓይ ቦታ ላይ ዘን r ደግሞ 1.25 is given over second። ይሄን ሲጨርሱ v 15.7 ሜትር ፐር ሰከንድ የምናገኝ ይሆናል ማለት ነው። ስለዚህ from this formula the centripetal force would be mv square over r then ማሳችን አለን 0.525 v እዚህ ጋር ሆነ ያመጣነው አለን እሱ ስኩዌር ኦቨር the radius 1.25። ይሄን ሲጨርሱ 103.53 ኒውተን would be the tension force። እዚህ ላይ ኤግዘርትድ የሚደረገው ፎርስ 103.53 ኒውተን ይሆናል ማለት ነው። ስለዚህ this is our required answer። ስለዚህ question number 21 እንዲያርገን የምንጨርስ ይሆናል። ኦኬ ወደ መጨረሻው የዚህ ዩኒት ካልኩሌሽን ጥያቄ ስንሄድ ምንድነው የሚለን a 0.25 kg ቦል። ኦኬ አሁንም given criteria ስናወጣ ማስ አለን ይሄን ያህል attached to a 1.25 meter string። አሁንም the same string ነው። ስለዚህ radius would be 1.25 meter and swings in a circular path። አሁን ላይ ደግሞ circular path ነው እየተሽከረከረ ያለው። the angle of the string away from the vertical is 30 ዲግሪ። ኦኬ አሁን ደግሞ ቴታ 30 ዲግሪ አለን ከቨርቲካል አዌይ ነው የሚለን። ስለዚህ እዚህ ጋር ይዘን እንደዚህ ነው ያሽከረከርን ያለ ነው። ይሄ ቢሆን ለምሳሌ በቀይ እዚህ ጋር የምትመለከቱት ይሄ ነው ማሳችን። ስለዚህ እዚህ ጋር ይሄ ማስ አለን። ይሄ ማስ ከቨርቲካል 30 ዲግሪ ያህል ነው እየተሽከረከረ ያለው።
ሶ እኛ እዚህ ጋር ያዝ ነው። ስለዚህ እዚህ ላይ ቴንሽን ፎርስ አለን on this direction ይሄ ማስ አለን ወደታች ዘን ፈልጉ የሚለን find the centripetal force acting on the ball and the speed of the ball። ኦኬ ሁለት ጥያቄዎች ነው ባንድ እየጠየቀን ያለው። አንደኛ ላይ the centripetal force፣ ሁለተኛ ላይ the velocity። እሺ አንድ ባንድ እናያቸው። በቀላሉ ምን እናደርጋለን? ኬስ እንጀምር። for finding the centripetal force እዚህ ጋር እንመጣና ይሄ ምንድነው ወርሳች the radius then ከዚህ ደግሞ ምን አለን? የዚህኛው ደግሞ አክሰለሬሽን አለን toward the center our centripetal acceleration እዛ ላይ ደግሞ ሀፕን እንዲያደርግ centripetal force ያስፈልገናል FC። ስለዚህ እሱ ደግሞ እዚህ ጋር አለን። therefore sin theta ማለት sin 30 degree opposite which is FC over hypotenuse 90 degree opposite which will be this one R or the tension ከዚህ ያለው ቴንሽናችን ማለት ነው። እዚህ ጋር ቲ ሳይሆን ቴንሽናችን። ኦኬ ከዚህ ቴንሽን ፎርስ ነው ያለው ምክንያቱም እዚህ ጋር ይዘን ስለሆነ ይሄንን ማስ እያሽከረከርን ያለ ነው። ወደዚህ የሚጎተው የራሱ የሆነ ቴንሽን ፎርስ አለ። ከዚህ ላይ in terms of FC ብንጽፈው this time this one then FC ማለት t times sin 30 ዲግሪ ይሄንን አንድ የምንይዝ ይሆናል። then ደግሞ ከዚህ ቦል ላይ ከዚህ ኳስ ላይ ወይ ደግሞ ከዚህ ማስ ኦብጀክት ላይ ወደ ላይ ቲ ዋይ አለን ቴንሽን in the y direction ወደ ላይ ደግሞ ዌይት ፎርስ አለን። ይሄ እንደመጣ ይሄ ማለት ለምሳሌ እዚህ ጋር እንደምትመለከቱት ይሄ አለን። ስለዚህ ከዚህ ወደዚህ ቴንሽን ገመድ አለን። እዚህ ጋር ያለው ቴንሽን ገመድ ይሄ ማለት ነው። እዚህ ኦብጀክት ላይ ደግሞ ቨርቲካል ቴንሽን አለ የዚህኛው ኮምፖነንት ማለት ነው which is t in the y direction ይሄንን ስለሚከተል ወደዛ ዳይሬክሽን ስለሆነ አፕዋርድ ነው። ወደዚህ ደግሞ በሆሪዞንታል በኩል ደግሞ አለን tx የሚከተሉትም ሁለቱም የዚህ ዳይሬክሽን ይሆናል። ይሄኛው ወደዚህ ስለሆነ ይሄ አፕዋርድ፣ ይሄኛው ደግሞ ወደ ቀኝ። እዚህ ጋር ቴታችን እዚህ ጋር እንደምትመለከቱት እዚህ ጋር 30 ዲግሪ አለን። ስለዚህ እዚህ ጋር 30 ዲግሪ ከሆነ ይሄኛው ደግሞ 90 ዲግሪ እንደዚህ ስለሚሰራ ይሄኛው 60 ዲግሪ ይሆናል። እዚህ ጋር 90 ዲግሪ ስለሆነ ይሄኛው ደግሞ 30 ዲግሪ ይሆናል ማለት ነው። 30 plus 60 90 90 plus 90 180 ዲግሪ እዚህ ጋር ስለሚሰራለን ዘን እነዚህ ከወጣን በኋላ ሌላ ደግሞ እዚህ ኦብጀክት ላይ ወርታች ቨርቲካል ፎርስ አለ which is weight mass times gravity። አሁን እነዚህ ፎርሶች በአጠቃላይ ኮንደንስ አድርገን የምንሰበሰብ ይሆናል። በቅድሚያ ግን ቴንሽኖቻችንን ለብቻ እናውጣ። ስለዚህ ሳይን 30 ዲግሪ አድርገን ስንሰራ ኦፖዚት tx over hypotenuse t ሳይን 30 ዲግሪ tx over t then tx ማለት ከዚህ ላይ t times sin 30 ዲግሪ tx እንደዚህ እናገኛለን። ስለዚህ በቅድሚያ ከዚህ ማቴሪያል ላይ the tension parts ስንወስድ sin 30 ዲግሪ opposite which is tx over hypotenuse t ለዚህ እናካፍላለን። ከዚህ ደግሞ tx ማለት t times sin 30 ዲግሪ the same for this one then ty t cos 30 ዲግሪ የምናገኘው ነው። ስለዚህ አሁን ከሁለቱ ኮምፖነንት ፎርሶች ላይ በቅድሚያ ከቨርቲካል ኮምፖነንት ስንጀምር ቨርቲካል ላይ አንድ ወደ ላይ ty አለን፣ ወደ ላይ ደግሞ ዌይት ፎርስ አለን። ሶ ty አፕዋርድ ነው ማይነስ ዌይት ኢኳል 0። ty ማለት እዚህ ቅድም ሰርተናል which is t cos 30 ዲግሪ t cos 30 ዲግሪ ማይነስ mg ኢኳል 0። ደን ከዚህ ላይ ቴንሽን ማለት mg ሲቸገር ኦቨር cos 30 ዲግሪ ማስ ይሄን ያልነበረን ግራቪቲ ይሄን ያል ደን cos ይሄን ያል ዲግሪ ዘን ይሄን ከከፈልን በኋላ መጨረሻ ላይ 6.06 ኒውተን ቴንሽን ፎርስ የምናገኘው ነው። አሁን ከዚህ ላይ የቅድሙ ቦታ እንመለስና እየፈለገን ያለ ነው our centripetal force ነው። FC ማለት ደግሞ t times sin 30 ዲግሪ ነው። ስለዚህ አሁን ቲን ኦልሬዲ አግኝተናል which is 6.06 ኒውተን አመተን ተካለን። sin 30 ዲግሪ 0.5 እና ባዛው 3.03 ኒውተን so this will be our final answer the required term ለa እንዲያርገን በቀላሉ መስራት የምንችል ይሆናል። ወደ ቪ ደግሞ ስንቀጥል ከዚህ ፎርሙላ ላይ FC ኦልሬዲ ኖን ነው እናውቃለን። አር ኦልሬዲ ጊቭን ነው ማስ እናውቃለን። ስለዚህ ቪ ማግኘት በጣም ቀላል ነው። ሶ ኢን ተርምስ ኦፍ ቪ ከጻፍን በኋላ ቪ ማለት 2.69 ሜትር ፐር ሰከንድ የምናገኝ ይሆናል ማለት ነው። ስለዚህ ቪንም እንዲያርገን የምንጨርስ ይሆናል። በጣም ጥሩ። ስለዚህ ኩዌስችን ነምበር 22 እንዲህ ባለ መልኩ ያልቃል ማለት ነው። በጣም አሪፍ። ኦኬ አሁን ደግሞ ወደ ቲዮሪዎቹ ፓርት እንቀጥል። ከኩዌስችን ነምበር 1 እንጀምር። ኩዌስችን ነምበር 1 ምንድነው የሚለን which one of the following pairs of concepts cannot both
simultaneously be constant and non-zero for a body። ስለዚህ እዚህ ጋር የምታዩቸው እነዚህ ኮንሰፕቶች አሉን እዚህ ጋር ጥንድ ሆነው የተቀመጡት። ከነዚህ ውስጥ ለአንድ ኦብጀክት ወይ ደግሞ ለአንድ ቦዲ ላይ at the same time በተመሳሳይ ሰዓት ላይ ኮንስታንትም ነን ዜሮም ላይሆኑ የሚችሉት የትኞቹ ናቸው ነው። ስለዚህ እዚህ ጋር ከኤ እስከ ዲ ከምታዩቸው ምርጫዎች ውስጥ መልስ ስንፈልግ the answer will be choice D። ምክንያቱም ለምሳሌ ኮንስታንትን ብንወስድ ኮንስታንት ቬሎሲቲ ማለት it implies zero acceleration። ስለዚህ ነን ዜሮ ከመሆን አልተረፈም ማለት ነው። እንደገና ደግሞ ለምሳሌ ኮንስታንት አክሰለሬሽን ብንወስድ there is a change in velocity over time። ስለዚህ በተወሰነ ሰዓት ላይ የተወሰነ የቬሎሲቲ ለውጥ ይኖራል። በዚህም የተነሳ ኮንስታንት የሆነ አክሰለሬሽን ዴቨሎፕ እንድናደርግ ያደርገናል ማለት ነው። therefore velocity and acceleration cannot both be constant and non-zero simultaneously for a body። ሁለቱ ኦብጀክቶች አንድ ላይ አንድ ቦዲ ላይ በተመሳሳይ ሰዓት ላይ ወይ ደግሞ ሳይመልቴኒየስሊ ኮንስታንትም ነን ዜሮ መሆን አይችሉም። እሺ ወደ ቀጣዩ ጥያቄ ደግሞ እንቀጥል። question number 2 can an object can have variable speed but constant velocity explain። አንድ ኦብጀክት ተቀያያሪ ስፒድ ኖሮት ነገር ግን ኮንስታንት የሆነ ቬሎሲቲ ይኖረዋል ወይ? ስለዚህ አጭሩ መልሳችን እንደሚሆነው ኖ፣ እንዲህ አይነት ኦብጀክት ሊኖረን አይችልም። ለምን? because velocity is the speed of an object plus its direction። ምክንያቱም እንደምናውቀው ቬሎሲቲ ዳይሬክሽን ጨምራለሁ። if the speed of moving object varies ስለዚህ ስፒዱ በሚቀያየር ጊዜ then so does the velocity አብሮ ቬሎሲቲውን ተከትሎ ይቀያየራል። በዚህም ቫሪያብል ስፒድ ቢኖረውም ኮንስታንት የሆነ ቬሎሲቲ አናገኝም ማለት ነው። if an object's velocity is constant it means that both the speed and the direction of its motion remain unchanged over time። የኮንስታንት ቬሎሲቲ ደግሞ ተረጓሚ እንደዚህ ከሆነ በጊዜ ሂደት ምንም የሚቀያየር ዳይሬክሽንም ምንም የሚቀያየር ማግኒቱድ የለንም ካልን if the speed were to vary ስለዚህ ስፒዱ ቢቀያየር the velocity would also vary ስለዚህ አብሮ ተከትሎ ቬሎሲቲው ይቀያየራል since velocity incorporates both speed and direction ምክንያቱም ሁለቱንም ስለሚይዝ ስፒድ ቫሪያብል ካለን የሚቀያየር ስፒድ ካለን ኮንስታንት የሆነ ቬሎሲቲ አይኖረንም ማለት ሁለቱም እኩል ነው አንድ ላይ አፕላይ የሚያደርጉት። በዚህ የተነሳ ኖ ብለን የምንመልስ ይሆናል። እንደማጠቃለያ variable speed implies variable velocity because velocity includes speed as a component. Therefore, an object cannot have variable speed but constant. Okay. Question number 3. Can an object can have constant speed but variable velocity? Explain. የቅድሙ ጥያቄ ደግሞ ተገላቢጦሽ። answer ምንድነው የሚሆነው? yes it can። constant speed ኖሮት ነገር ግን የሚቀያየር velocity ሊኖረን ይችላል። እንዴት? It occurs when the object changes its direction of motion while maintaining a constant speed። ስለዚህ ከዚህ ቀደም እንዳየነው in a circular motion ላይ ኮንስታንት የሆነ ስፒድ አለን ነገር ግን የሚለዋወጥ ቬሎሲቲ ምክንያቱም ዳይሬክሽኑ ስለሚቀያየር በዚህም የተነሳ እዛ ላይ ይሄ አፕላይ መደረግ ይችላል። if an object moves in a curved or circular path its direction of motion changes even if its speed remains constant። አሁን ያለው ቶፒክ ማለት ነው። example consider an object moving in a circular path at a constant speed. Its velocity is constantly changing because its direction of motion is continuously changing even though its speed remains the same። ክብ የሆነ ዩኒፎርም ሰርኩላር ሞሽን ላይ ከዚህ ቀደም እንዳየነው ቬሎሲቲው የሚቀየርበት ምክንያት የማግኒቱድ ኦፍ ዘ ስፒድ ለውጥ ሳይሆን የዳይሬክሽናችን ለውጥ ስላለው ነው። ስለዚህ እንደዚህ አይነት ፌኖሜና ላይ እነዚህ ኮንሰፕቶች እዛ ላይ አፕላይ መደረግ የሚችሉ ይሆናል ማለት ነው። ኦኬ question number 4 what do you mean by motion in 1 and 2 dimensions? give examples of each type። ኦኬ 1D ወይም ደግሞ 1 dimension ወይም ደግሞ 2D 2 dimension የምንለው ምን አይነት ሞሽኖችን ነው? እንደገና ለእያንዳንዳቸው ደግሞ ኤግዛምፕሎችን ስጡ ነው የሚለን። ኦኬ አንሰር ከ1D እንጀምር። motion in 1 dimension ወይም 1D in here the movement of an object along a straight line where only one coordinate is considered። ከስያሜ እንደምትመለከቱ 1 dimension ማለት አንዱ የኮኦርዲኔት ሲስተም ብቻ ነው እዚህ ውስጥ የምናጠቃለው። በዚህም የምናገኘው ሙቭመንት in a straight line የሚሆን ይሆናል። it occurs when object travels along a path without changing its direction። motion in 1 dimension ላይ without the changing direction የሚቀያየር ይሆናል ማለት ነው። አንድ አይነት መንገድ ብቻ ነው የምንከተለው እዚህ ጋር እንዳለው which is a straight line። እሺ ምሳሌ ብንመለከት examples a car moving along a straight road without changing lanes
መንገዱ ሳይቀያየር ቀጥሎ የሚሄድ አንድ መኪና ያንን ሞሽን ኢን ዋን ዳይሜንሽን ብለን መሰየም የምንችል ይሆናል። እንደገና ደግሞ አን ኤሌቬተር ሙቪንግ አፕ ኦር ዳውን አሎንግ ቨርቲካል ሻፍት፣ አሁንም ሊፍት ወር ላይ ወርታች በአንድ ዳይሜንሽን ላይ ብቻ which is the y direction ሲንቀሳቀስ አሁንም አንድ የኮኦርዲኔት ኮምፖነንት ብቻ ይዞ የሚንቀሳቀሰው። በዚህም ከዚህ ውስጥ ለምሳሌ መጠቀስ ይችላል። ኦኬ motion in two dimensions or 2D, the movement of an object in a plane where two coordinates consider። እዚህ ጋር ደግሞ ከስያሜ እንደምትመለከቱት ሁለት ኮኦርዲኔቶች ኮንሲደር የምናደርግ ይሆናል። it occurs when the object moves in both the horizontal and the vertical directions simultaneously። so በሆሪዞንታልም በቨርቲካልም at the same time happen ሲያደርግ ያኔ ከ2D ስር ሞሽን ይጠቃላል። ኤግዛምፕልስ ለምሳሌ ፕሮጀክታይል ሞሽን a ball thrown horizontally from a head which moves both horizontally and vertically due to the influence of gravity። በማስ ትምህርታችን እንደምታስታውሱት ፕሮጀክታይል ሞሽን ቨርቲካልም ሆሪዞንታልም እንቅስቃሴዎች ያሳያል። ይሄ እንደ አንድ ምሳሌ መጠቀስ ይችላል ማለት ነው። ሌላው ደግሞ circular motion, an object rotating around a fixed point such as a planet orbiting around a star። ይሄም እንደ አንድ ምሳሌ መጠቀስ የሚችል ይሆናል። በጣም ጥሩ። question number 5, can the displacement be greater than the distance traveled by an object? give reason። ኦኬ ዲስፕሌስመንት ሊበልጥ ይችላል ወይ ከዲስታንስ? አንሰር ኖ፣ ሊበልጥ አይችልም። ምክንያት the displacement of an object can be either equal to or less than the distance traveled by the object እንጂ ሊበልጠው አይችልም። because displacement is a vector which depends in direction ላይ ዲፔንድ ያደርጋል። ሶ መቀናነስም ሊኖር ይችላል ማለት ነው ኢን ኦፖዚት የሚሄዱ ከሆነ። በጣም አሪፍ። question number 6, can the direction of velocity of an object change while its acceleration is constant? explain with example። ኦኬ ቅድም ያለው ኮንሰፕት ነው። ቬሎሲቲ ሊቀየር ይችላል ወይ ኮንስታንት የሆነ አክሰለሬሽን የሚኖረን ከሆነ በምሳሌ ያስረዱ ነው የሚለን። ኦኬ አንሰር so the short answer will be yes፣ አዎ ይቻላል። እንዲህ አይነት እንቅስቃሴዎች መቼ ላይ ነው ሀፕን የሚያደርጉት? this situation occurs in a vertical motion፣ vertical motionዎች ላይ ለምሳሌ ball thrown vertically upward፣ ለምሳሌ ላይ ሀፕን የሚያደርግ ግራቪቲ 9.8 ነው። for example it can be a free fall, so its acceleration will be constant የሆነ acceleration የምናገኝ ይሆናል። question number 7, is it possible for a body to be accelerated without speeding up or slowing down? if so give an example። በጣም አሪፍ። ኦኬ አንሰር አጭሩ መልሳችን አሁንም የሚሆነው yes it can። ለምን? ምክንያቱም acceleration therefore occurs whenever an object changes direction to speed up ወይም ደግሞ slowing down ብቻ ሳይሆን ዳይሬክሽን ለውጥ ሲኖር acceleration ሊፈጠር ይችላል። ለምሳሌ car driving around a roundabout is constantly accelerating even if its speed does not change። ለምሳሌ በአደባባዮች ላይ ብትመለከቱ ኮንስታንትሊ አክሰለሬት የሚያደርግ አክሰለሬሽን የምናገኝ ይሆናል። ነገር ግን ስፒዳችን ምንም ሳይቀያየር ኮንስታንት እንደሆነ፣ ምክንያቱም ላዩ ላይ ዳይሬክሽን ብቻ ለውጥ ስለምናገኝ ማለት ነው። ኦኬ ለዚህ ቻፕተር የመጨረሻው ጥያቄ question number 13, describe the motion in each interval of the velocity time graph shown in the figure below። ከዚህኛው ከምትመለከቱት ቬሎሲቲ ታይም ግራፍ ላይ የዚህ ሞሽን እንቅስቃሴ አንድ ባንድ አስረዱ ነው የሚለን። ሶ እዚህ ጋር እንደምትመለከቱት 1 2 3 4 and 5 አምስት አይነት የሞሽን አይነቶች አሉ። ስለዚህ አንድ ባንድ እንጨምር። ሶ የመጀመሪያው የሚሆነው ከዚህ እስከዚህ ድረስ which is 0 to 10 ለ10 ሚኒት ያህል እዚህ ጋር በሚኒት ስለተቀመጠ የምናገኘው ዩኒፎርም የሆነ አክሰለሬሽን ነው። ወር ላይ ዩኒፎርምሊ አክሰለሬት የሚያደርግ ላይ እናገኛለን። አስከትለን ደግሞ እዚህ ጋር ደግሞ እንደምትመለከቱት ዩኒፎርም ሞሽን ላይ ደርሰናል። ኮንስታንት የሆነ አክሰለሬሽን ያለን ከ10 እስከ 15 ከ10 እስከ 15ኛው ደቂቃ ድረስ፣ ከዚያን ደግሞ ከ15ኛው ደቂቃ እስከ 30ኛው ደቂቃ ድረስ we have a uniform deceleration፣ ዩኒፎርም የሆነ ዲሴለሬሽን ወርታች እየቀነሰ እየመጣ ያለ መሆኑን ያሳየናል ማለት ነው። ደን አስከትለን ደግሞ ከ30ኛው ደቂቃ እስከ 40 ደቂቃ ድረስ ለ10 ደቂቃ ወርታች የወረዳ አክሰለሬሽን ይኖርናል which is uniform acceleration in the opposite direction፣ ወይም ደግሞ ወደ ኔጌቲቭ ዳይሬክሽን የገባ አክሰለሬሽን። ደን የመጨረሻው እንቅስቃሴያችን የሚሆነው ከ40 እስከ መጨረሻው ድረስ ወደ ላይ የሚጨመር አይነት ሞሽን የምናገኝ ይሆናል
which is uniform deceleration in the opposite direction 40 እስከ 55 ደቂቃ ድረስ ተመልሰን እንርፋለን ማለት ነው። ስለዚህ ይሄ እንቅስቃሴ for a total 55 ሚኒት ድረስ ተንቀሳቅሷል እንዲህ ባለ እንቅስቃሴ ውስጥ። ስለዚህ እንዲህ አድርገን እያንዳንዱ አምስቱንም ማብራራት የምንችል ይሆናል ማለት ነው። ለነበራችሁ ጊዜ እጅግ አድርጌ አመሰግናለሁ። ዩኒት 3 እዚህ ጋር እንጨርሳለን። በቀጣይ ቪዲዮ ደግሞ ዩኒት 4 ዳይናሚክስን የምንቀጥል ይሆናል። መልካም